ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል የቤተሰቦች በያላችሁበት ሁሉ ሰላምታ የደርሳችሁ የዕለቱን አጫጭና ወቅታዊ መረጃዎች ላደርሳችሁ መጥቻለሁኝ ከመረጃዎች በፊት ግን ዋና ዋናዎቹ ልንገራችሁ በኢትዮጵያ ውስጥ የዶላርና የሌሎች የውጭ ሀገር ምንዛሬ በከፍተኛ ሁኔታ እየጨመረ እንደሆነ ተገለጸ እንዲሁም ደግሞ በኢትዮጵያ ሀገራችን በተለያዩ ክልሎች የልዩ ኃይል ፖሊስ እየተባለ የሚደራጀው ለሀገር ከፍተኛ ጉዳት እንደሆነ ተገልጿል ቻይና በሀገሪቱ ባለሙያዎች የተሰራ የኮሮና ቫይረስ ክትባት ባለቤትነትን አጸደቀች የተባበሩት አረብ ኢምሬትስ ና እስራኤል ስልክ መደዋወል ጀምረዋል ከዚህ ጋር በተያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ ደብዳቤ ጽፈዋል እነዚህን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል እስከ መጨረሻው ድረስ ብራችሁን ቆዩ ወደ መጀመሪያው መረጃ ሳልፍ በኢትዮጵያ ውስጥ የውጭ ምንዛሬ እየጨመረ እንደሆነ ተገልጿል በአሁኑ ወቅት ቁጥራቸው እየጨመረ የመጣው የውጭ ኩባንያ በጥቁር ገበያው በመጠቀም የውጭ ምንዛሬ ዋጋ ከፍ እንዲል በማድረግ በባንኮችና በህጋዊ ምንዛሬ መካከል ያለው ልዩነት ከ10 ብር በላይ መሆኑ ተገልጿል ጥቁር ገበያው ወይም ደግሞ ብላክ ማርኬቱ ቀን በቀን መጠኑም እየጨመረ መጥቷል አሁን ያለው የጥቁር ገበያ ዋጋም 1 ዶላር ከ45 ብር በላይ ሲሆን በባንኮች ውስጥ ደግሞ 35 ብር ያህል ነው ተብሏል አንድ የብሪታንያ ፓውንድ 55 ነጥ አምስት ብር ሲሆን አንድ ዩሮ ደግሞ 50 ብር ነው ባለፉት አመታት ለተወሰነ ጊዜ ህገወጥ የውጭ ምንዛሬ ከባንኩ ዋጋ በጣም የቀነሰ ሲሆን ባለፉት ጥቂት ወራት ውስጥም ከፍና ዝቅ ሲል ነበረ ነገር ግን በመጨረሻዎቹ ሁለት ሳምንታት ውስጥ እንደገና አሻቅሟል ነው የተባለው እናም አሁን ላይ ጥቁር ገበያው ከህጋዊ ገበያው በጣም ጨምሯል ብዙ የውጭ ኩባንያዎች በኢትዮጵያ ውስጥ ኢንቨስት ቢያደርጉም በአለም አቀፍ ደረጃ ያልተመዘገቡ የውጭ ምንዛሬ ለማግኘት በመሞከር ላይ እንደሆኑም ተገልጿል በአሁኑ ወቅት በኢትዮጵያ ኢንቨስት የሚያደርጉ የውጭ ኢንዱስትሪዎች በጥቁር ገበያ ውስጥ ዋና ተዋናያን እንደሆኑም ነው የተገለጸው ባለሙያዎች እንደሚያብራሩት በአሁኑ ወቅት የውጭ ኩባንያዎች ንግዳቸው አመቱን በሙሉ በምርት ረገድ ትልቁን ሚና የሚጫወት በመሆኑ የንግድ ስራዎቻቸው አነስተኛ የኤልሲ ድርሻ ከሚሰጡት ደግሞ ዝቅተኛ የማምረቻ ውጪ እንዳላቸው ይገልጻሉ ሀገሪቱ ከባድ የገንዘብ ችግር እየገጠማት ስለሆነ እነዚህ ባለሀብቶች የውጭ ምንዛሪዎቻቸውን በባንኮች በኩል ወደ ሀገራቸው ለመላክ ረጅም ጊዜ መጠበቅ እንዳለባቸውም ተገልጿል የውጭ ምንዛሬም እዚህ በህገወጥ መንገድ ስለሚሰበሰብ የሌላው ገበያ ዋጋ ንረት እንደ ምክንያትነት ሊገለጽ ይችላል ሲሉ ባለሙያዎች ይገልጻሉ ወደ ቀጣይ መረጃ ሳልፍ ደግሞ በኢትዮጵያ የሚገኙ ክልሎች የራሳቸውን የልዩ ሀይል ፖሊስ ማደራጀት ከጀመሩ አመታት ቢሆናቸውም ከቅርብ ጊዜ ወዲህ ደግሞ መደበኛ ሰራዊት በሚመስል መልኩ እየሰለጠኑና እየተደራጁ መሆናቸውን ይነገራል ከዚህ አንጻር በርካቶች ክልሎች የራሳቸውን ልዩ ሀይል አደራጅተውና አስታጥቀው ማስተማራታቸው ለሀገር ደህንነት አደጋ ነው የእነዚህ ሀይሎች አደረጃጀትም ህጋዊ መሰረት የሌለው ነው በማለት ይከራከራሉ በሌላ በኩል ደግሞ የልዩ ሀይል ፖሊሶች ጥቅም ከግምት ውስጥ በማስገባት የአንድ ክልል ህዝብ ደህንነትን ለማስጠበቅ ከፖሊስ ባሻገር ይህ ሰራዊት ከፍተኛ አስተዋጽኦ ሊያበረክት እንደሚችል ይሞግታሉ ወደ ቀጣይ መረጃ ሳልፍ ደግሞ ቻይና በሀገሪቱ ባለሙያዎች የተሰራ የኮሮና ቫይረስ ክትባት ባለቤትነትን አጽድቃለች ቻይና የተላላፊ በሽታዎች ባለሙያ ባካተተው ቼን ዊ ቡድን የተሰራውን የመጀመሪያውን የኮቪድ-19 ክትባት ባለቤትነት አጽድቃለች ቀደም ሲል ክትባቱ ላይ በተደረገው የሁለተኛ ዙር ፍተሻ ወቅት ደህንነቱ አስተማማኝ መሆኑንና የበሽታ የመከላከል አቅም የመጨመር ምላሽ መስጠቱን ሲቲጂን ዘግቧል ወደ ቀጣዩ መረጃ ሳልፍ ደግሞ እስራኤልና የተባበሩት አረብ ኤምሬትስ ስልክ መደዋወል ጀመሩ ሁለቱ ሀገሮች ወደዚህ ስምምነት ለመምጣት አመታት ወስዶባቸዋል ሀገራቱ በመሃላቸው ያለውን ግንኙነት ጤናማ ለማድረግ የተስማሙት ባለፈው ሳምንት እንደነበር ይታወሳል ይህም ተከትሎ ከረዥም ጊዜ በኋላ እስራኤልና የተባበሩት አረብ ኤምሬትስ ያለ ሶስተኛ ወገን በቀጥታ በቀጭኑ ሽቦ መደዋወል ጀምረዋል የቀጥታ ስልክ አገልግሎቱ መጀመሩን ይፋ ለማድረግ በቅድሚያ የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች ሀሎ እንደምናለህ የሚል መልእክት መለዋወጣቸውን ተዘግቧል አሜሪካ አሸማገለችው በተባለው በዚህ ታሪካዊ ስምምነት ሁለቱ ሀገሮች ለመቀራረብ የወሰኑት ባለፈው ሐሙስ እንደነበር ይታወሳል በመካከለኛው ምስራቅ እስራኤል ከአንድ የአረብ ሀገር ጋር የሰላም ስምምነት ስትፈራረም የሐሙሱ በታሪክ ሶስተኛው ነው ተብሏል ከዚህ ቀደም ከእስራኤል ጋር መሰል የሰላም ስምምነት የፈረሙት አረብ ሀገራት ግብፅና ጆርዳን መሆናቸውም ይታወሳል ከዚሁ ጋር በተያዘ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለዩናይትድ አረብ ኤምሬት ና ለእስራኤል የእንኳን አደረሳችሁ መልእክት አስተላልፈዋል ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባስተላለፉት መልእክት የተባበሩት አረብ ኤምሬቶች ና እስራኤል